ሳተር ኮሜዲ የሚያቀርብልን ሰመረ ባሪያው ነው። ሰመረ ባሪያው በጨጨባ እንቀበለው። ላይት ማኖች ለፊቱ ምስማማ ሰመረ ለፊቱ ምስማማ ላይት ማኖች እናመሰግናለን በጨጨባ። አመሰግናለሁ ደሴ። ከጀርባዬ ባቆም ደስ ብሎኝ ነበር። ጥሩ ነው ያለ ጥላ ነበር። በከለሬ የተነሳ ብዙ ጥላ ይቻላል። እኔ ራሴ ዝለም ባሪያው ባለዶ እንግዲህ ከስሙ ጋር በጣም ለረጅም ጊዜ ጀምሮ ታርቄ ነው ኖሮ ልጅ እያለው ትንሽ ችግር ነበር ማመን ስሙ እና እንዳውም አንድ ቦታ ነበር ያደጉት ከአዲስ አበባ ውጭ እና ትዝ ዜ ጊዜ አንድ ሴት የወዱ ሲሳ አይናቸው ወላል ቡዳ ምናምን ባለ ሲያልፉ የሰፈር ልጅ በሙሉ ይደበቃል። መጀመሪያ አስተባብሮ የሚደበቀው ደግሞ እንዳይበቅ ደፋር ነበር ብርጅ ነው። መጨረሻ ላይ ሴትዮ አዩና ትተው ይሰልፉ ተስማቡት። በቃ ኬፍ አርባቸው ሰጆን ታረቀ ተስማ ጀምሮ ባሪያውን ትክክል እየተቀሙበት ነው። ስም ለኢትዮጵያን ትልቅ ነገር ነው ብዬ ይገልጻላል እና የአበሻን ስሞች በሚመለከት አንዳንድ ነገር አጫወታቸዋል። የኢትዮጵያን ስም ሶስት ቦታ ከፍየዋል። የመጀመሪያው አዛዥ ስም እንለዋል። ይሄ ድፍን ያለ ቀጣው ነው። ትእዛዙ ከከፍተኛ ወደ ዝቅተኛ ነው። ለምሳሌ አሸብር ይባላል። አሸብር ጀስት ቴሮሪስት ነው ነው ለምን ነው ማንን እንደሆነ የሚያሸብረው አይታወቅም። አሸብር ነው ከዝም ብሎ ጠበብ ቢልና በለው ይባላል። ያኔ ትንሽ ትፈራለህ። እኛ ልጅ ሆነ ሽና አባጀው በደምብ እኛ ላይ ብዬ አንድ ቀን አልነግረውም። በሁለተኛው ደግሞ ያው መቼም በተግባር ያለው እንዳስሉ ሊያ ይችላል እንጂ ገላጭ ስም ደግሞ አማና የሚባላል። ልጅ ስትራክቲቭ ነገር አመል ወርቅ ይባላል። ቆንጅት ይባላል። እነዚህ ሞስትሊ ገላጮች ናቸው። ሶስተኛው አቃጣሪ የምለው ቤት ማለት ነው። እድሜን የሚያጋጥል ስ አብዮት ተብለ ሀያ ዓመት ነው ትልኝ አልሰማም አልሰማም። ዘውዱ ለርመን ነው አልሰማም። ጭራሽ የኃይለ ሥላሴ ዘውዱ ነው የሚልክ ሳይጠው። እነዚህ በስነ ስርዓት የሚያቃጥሉ ሰዎች ናቸው። ስም ባለው አለው። በነገራችን ላይ ለኢትዮጵያ በተለይ ባለው አለ። ስናሳጥረው አሁናውን ቅጥ እያጣመጠ እንጂ ባለው አለ። ኢትዮጵያ ውስጥ ስምን ብታሳጥረው መቆላቀጦ ያ ጆ ብትል ራሱ ጆዬ ነው መናገር አንድ ፊደል ግን ግን ስታሳጥር አለው ማሳጠር ስታሳጥር በመድረም ጀምሮ ነበረ ማቆላ በጣም ማሳጠር ማያጥር ሰው አደርገት ምን በድሉን አሳጥር እያለ አስገድድ ሸለመውን አሳጥራል አራያን አሳጥራል ይጥር የመስ የሚያጥረው ግን ሲያጥር እንደው በአመሉ እንደ በቁጡ ቢሆን አሁን አልጋንሽ አሊስ ማለት ምንድ አላቸው። አልጋንሽ አሊስ ደስ አለኝ በጣም ጭራሽ ስትጠራ ሲወብድ በቃ ስለ ደስ ይላል። ስትጽፍ ራሱ ወደ ሰንበት ከሆነ ስለ ወይ ህዝባር ማድረጋው ምንድን ነው ህዝባር ማለት ልታታለን ህዝባር ማለት ወይም ማለት ውጭ ሀገር ስል ለምን ታሰድበናል እንጂ ደብሊው ኦር ሰንበት ቢሉ ሰዎች አሁን እንደ የሰው ሰው ወይ ጽፋል በህዝባሩ ምትክ ልጻ ለአንድ ፊነት ይቋጥራል። ልክ እንደዚህ አይነት አጻጻፍ የዘንድሮ ሞዴል እንደና ለስማችን የምንሰጠው ቫልዩ ለስማችን የምንሰጠው ዋጋ አሁን አሁን የምንጠቀምበት አይነት ነገር ጋር ነጻ አለ። እኔ አሁን ባሪያው ሞዴል ደስ ይለኛል። አክቹዋሊ ባሪያው ደስ ማለኝ ምንም አላወቅም ግን አይ እሱ ነው አምኑ ነው ከበደ ምንም አላወቅም ግን ቫልዩ ትሰጣለህ ለኢትዮጵያውያን ስሞች ምናምን እና አንዳንዴ እንደውም በጣም ስምን ቫልዩ ከመስጠታችን የተነሳ ስምን በላቅ ያወጣዋል ይባላል። ሊተራሊ ወርዶ አለ ያው በጣም ፐርፌክት አንዳንዴ ስምን አንተ ስትመሳሰሉ በጣም መላክ ያወጣል አለና የዚህ ተቃራኒ ታያለህ። አንዳንዴ ከስሙ ጋር የማይሄድ በቃ ቺስታው እንግዲህ ሀብታሙ እንጃ የሆነ ጊዜ ስም ዝርዝር ይጠራሉ ነው ሚኬ አቤት ትትና አቤት ቸርነት አቤት ውዳሴ አቤት ውርጥ ፀሐይ መሞቅ ያሳድርሳል ክራራ
አይሰምና ደግሞ እንዲሁ ነው ያለው ደግሞ ጋር ይደረጃ እንዲገልጽልን ነገር ምን ከተረው አሁን በእኛ ድንቅ እየጠፉ የመጡ ሰዎች አሉ። እንዴ ዋሊያ እንኳን ብዙ አለ ከነሱ ጋር ሲነሳ እየጠፉ ይወጡ ዝርያቸው በመምናምን ላይ የሚገኙ ሰዎች ይባል ምላቸው አሉ። ማሞ ስንት ነበር ይኔ በግለሰብ ደረጃ ማሞ ይባል ሰው ካየ እኛ ተማሪያንማ በአባት ስም ደረጃ ነበር። አሁን በአያትም ደረጃ ነው ሰው ማሞ ትምህርት ቤት ስንቆላ ልጆች አሉ ፖሊሱ ሆኪ ምናምን ይሽ ምን ትሉት ነገር አሁን ሚቱ ማሙሻ ምናምን በቀርቶ የሆነ ጊዜ ላይ ልጅን ትምህርት ቤት አስገብቼ ሎታ ትንሽ ዋነዛ ነበር እና የኔ ልጅ ምክር መስለ የጠሩት ስም ዞሲ ነው ምናምን ሲሉት አቤት አይም ይሄ ሰው የቦጭ የሚያወጣለታል እንዲ ብ ገበግረው ሁሉም ሁለት ፊደል መስሏቸው የእኛን ሀገር አለ ኢትዮጵያ ብዙ የሚወክልን ነገር አለ። ስማችን በጣም ልዩ ነው። ስምን ሲያወቁ አንድ ቦታ አሁን ኖርማሊ በከተማ ይለምድ ነው ከክስተት ጋር ያይዘጠ ስንታየው ደስታዬ እንደዚህ ይባላል። አንዳንድ ደግሞ ቫሉ የሚሰጠው ነገር ታወጣል ዋጋ መሰጠው ጠጄ ምስር አሁን ምስር ስ ሁ ለስም ይመጣ ያመጀ ምስር እና ልክ እንደዚህ የሆነ ቦታ አንዴ መስሪያ ልጅ የሆነ ጊዜ የስነቴዎች ካምፕ ነገር ነው ሲያሩ ወደ ሱዳን ተረፍ አካባቢ ተጠላ እዛ ታቢ ያለ ሰው ስም የሚወጣው በስሜቱ ሰው በሚወዱ ቃል ለምሳሌ ማይክ በጣም መልኮል ማይክ ነው መኪና ሞዴል ምናምን እንትን እንደዚህ ካቻ ማለት ድሮ ወንበር ሶጫና እኛ የድርበት ለማስተማር የድሮ ጦር ሰራዊት ውስጥ የነበሩ ሰዎች የተጠነሱ ናቸው። የእነሱ ልጆች ነው የሚባሉት አባቶቻቸው ብዛት ወታደር ናቸው። ጠዋት ስም ሲጠራ በቃ ድን ሽብር ነው ቦምብ አቤት ክላሽ አቤት ቀስቀስ አቤት በትሬስ ታከኛ መድፈኛ ምንድን ነው የገባንበት ልል መትላልና ጠይቆ ነው የሚነግሩት። ሰውየው ያው ወንድ ልጅ የሚወደው ነገር አለ ምንችል እና ጠቅ ስሙን ጠየቃል ምንድን ነው የሚባል ባባለኛ ብሎ ነገሩት። ልጁን አይሰግሞ ማን ይጠራው ይዞ የአዲስ አበባ መጡ እንትን ተብሎ ይጠራ ምንጭ ምንም በቃ ጭርጭራሹን መገናኝ ያሳይ ማለት ና የባህላችን አሁን በጣም ፕሮሞት አድርገን እኛን መምሰል መቻል አለብን። እኔ ስምም ወልደ ጊዮርጊስ ገብረ ሰንበት ብሎ ገና ለገና አንድ አመት ብቻ ገርቦ ይችላል ያለ ውልጅ ላትበላ ራስ እንደው ለአንተ ከአስራ ስምንት ፊደል ወደ ሶስት ውልጅ ይሰጥ ቅልል አይደለም። ትከሻን ሰው ሲጠራ አትዞርም መዞር የለብን ትራሽ የኛ ካልቸር ስማችን አለ ብዙ ነገሮች አሉ። ማህበራዊ ነገሮቻችን ሁሌ ማለሳቸው ወይም ሁሌ ማስባቸው አበላላችን ላ አንዳንድ ከስም በጣም በእንደሱ በባህል ለበተያለና የኢትዮጵያ ነበር ደስ ይለኛል። የኢትዮጵያ አበላል በጣም ነው ወዶ ተጸይፈ ነው የሚበላው። ከሌሎች የአፍሪካ ሀገሮች በተቃራኒ ኢትዮጵያን የቤት እንስሶች አሉን። ብዙ የአፍሪካ ሀገር የቤት እንስሳ አንዳንድ አፍሪካ ሀገር ሄደን ምነው እንደ ድመትና ውሻ ጣላላቸው ብለን ልጆችን አትናገር። ድመትና ውሻ ለመጠናት እድል አይሰጣቸው ብዛ ነው ሁሉም ነገር ስለው ይበላ። እነዚህ ሳይንስ መጽሐፍ ላይ ብቻ ነው እኛ መርጠን ነው የምበላው። ጥሩ ነው ትንሽ አዎ። አንዳንድ አፍሪካ ሀገር አሁን ሰው መጥቶ ግን አይ ሀቭ ስሪ ካትስ ምናምን የመስ ሪች በጣም ጠግበን ነው እንጂ ድመት በዛት አስተውለው ሶስት ነው እና የእኛው ከዛ አንጻር ደስ ይለኛል። ትንሽ የሚከፋኝ የምንሰጠው ቫሊዩ ለሆድና ለምግብ የሚሰጠው ቫሊዩ ያህል እኔ ለሃርድዌር ለምን እንደዚህ ቫሊዩ እንደሚሰጥ አይገባም። እና እንጀራ ሲባል ክቡ የእንጀራ ቫሊዩ በጣም ከባድ አሁን በእንጀራ ይመጣል ከተባለ በቃ ጫሩ መጨረሻ የእንጀራ ገመድን በጠስላለሁ በጣም አምልጥ ምን ክርክር ነው እንጀራ ላይ አለ ድረድር እና እንወዳለን በምግብነትም እንጀራ ነው
እንጀራ በጣም እንደምንወድ የሚያሳየው ፍርፍር ሰው ምን ያህል ይወድ ነው አንድ ነገር ሁለት አርጎ ይበላል። የእውነት ፍርፍር ይገርምኛል። ወጥ መቀየሩ ማለት እንጀራ መቼም እንደማይለወጥ ምስክር ነው። ያን አምናችሁ ተቀበሉ ነው። ይኸው እንትንነቱ አለ ውስንነቱ ያው በእንጀራ ላይ ተወሰነ ነው። ከጀርባ ሁሉም ነገር ከእንጀራ ላይ ያያዛል ብለን አሁን አንዳንዴ በኑሮ ላይ ያም ጉዳይ አለ ሚገባ ከስራ ተባለ ሊሆን ይችላል፣ ከሚስት ጋር ተጣልተ ሊሆን ይችላል። ሌላ ክፉ ነገር ደርሶ ቢሆንና ተጨንቀን ቤት ስትል ሰው በተለይ ጎረቤት ማዘመድ ብላ ሚወሩ ነው። አይዞ ምን ለአንድ ወደ አታስ በጀ ከበላ በቃል ያምግር እና ይህን የምንሰጠው ባሊ ወደ ሌላ ነገር ምን ሰው ስገልጸው እ እሷ በቃ በጣም እሷ እኮ አይኔ ማለት ነው ስ ልጭለ ትልቅ ነው አይኔ ለማለት ለመሳለት ባል እስኝ እጅ ይባል አንደኛ ሰው ይባል እንዲ እጄ አይኔ ያስፈልግ ምስት ልጠረጋት ከፈልግ ሆዴ በእርግጠኛት ወይዬ ደ ቆንጆ ትባል ይሄ ባል የኛ የምግብ ባል ትልቅ ነው። ሆድን ከምግብ ማስቀመጫ ይበሉች ሃርድዌር ሳይሆን አንዳንዴ እራሱን ችሎ እንደሚያስብ ቻይኮድ ማይንድ የተገጠመለት መስሎ የሚያዩ ነገር አለ። የእሷን መጣት ወዲያውቆት ነበር ወዲያውቆት ነበር እውቀት አንዳንዴ አሁን የኢትዮጵያ ወንድ እውቀት አለ እንደ ውጭ ሀገር ወደ ውጭ ሀገር ሚስት ሀዋይ ምስቶ ማጥረትል ፍቺ በሽናግሌ ማታረምስ ግን እኛ ጋር ሲመጣ ይሄ በቃ በሁድ ዙሪያ ያለ አድናቆ ተረቱ። አሁን እኔ በጣም ሚገርመኝ ነገር የሆድ ነገር ሆድ ቆርጣ ይ ቃሉ አራት ሆን ሁለቱ ሆድ ነው 50% ሆድ ሆዴን በላኝ ይበላል። ደግሞ አሁን ደግሞ ከሶስት ሁለት 75% ነው መቶ ነርባ የሆዴን ቦዴ ይበል በቃ ከሰቸው ሆድ ሆድ ነው ደሞዝ ይበላል፣ ቁማር ይበላል፣ እድር ይበላል፣ እርም ይበላል። እኔ ምንድ በልተን ዚ ድሚያወጣ እንጃ በጣም እና ይሄ የምግብ ልትስታ ስሆን ምግብ ቤት ኳንቲቲ ትጠረላቸው እንታወቃል። ኳንቲቲ ላይ ትንሽ ብሶታለ እኔ ብሶታለ ያና የሆነ ቀን ኮርስን ብላ ነው ቦታትን ዱለት ስና እቺ ማኪያቶ ድሮ ተንዚ ሰራ በሷ ቦታ አብሮ የነበሩት እጄ ነው ታጠቡ በቃ ስለ አጉልኝ እኔ ተጠቅ ይሄን ምን እንጂ ለምን እጅስ ና ቫን እነሱ ባሁን ከዛ ተነስተው ያው አልፍላውት በዱለትና በስፔሻል ዱለት ማለት ያለው ልዩነት 10 ፍሬ አይቡ ሞሉ ስላቀ የስፔሻል ዱለት ተሰላፊዎች አሳዝኗል። ለኔ ስፔሻል ለምን እንደነገረ ያስዘኝ እና ይሄንን የምግብ ካልቸር ወደ ምንሰጠው ቫልዩ አንዳንዴ ወደ አምሮ በፈረንጅ ጋር ስታዩ አንጀቴ ያው በፈረንጅ ላይ ዲታይነር ነው ቁት እንደሆነ የኔ አንጀ አንጀቴ ነው ትችል እንግዲህ እና ከዚህ ጋር ግን እስቲ የስማችንንም እራሳችንን እንዲመስል ዚስኔስ ሉዝ እያደረግን ያለነው ነገር ኢትዮጵያዊ ማንነት ነው። ኢትዮጵያ መሆን ከበደ ነው፣ አሜሪካዊ መሆን ቀለደ ነው። እችን ዝቅ ማለት ብቻ ኢትዮጵያዊነት ግን መስፈርቱ ብዙ ነው። በጥቅም አለ ደባል ቢሆንም ቆፍጠን ብለን ስማችን አንብርብር ብትሆን በኩላል ኤቢ ብላል ነበር ግን ድሰ ፍርት አርገ ነገር ማወቅ አይቀርም ነገር አንብርብር ምን ሆነ አልሞት እንደዚህ እንደዚህ እያደረግን የምግብ ማቴፊላችን ከዚህ ዙሪያ ጋር ራሳችንን ብንመስል ጥሩ ነው ብሎ ተመልሼ ወጥቼ ማጫው ነበር። ቴንክ ዩ የአሜሪካን ባል ሊተኛ ሲል ሚስቱን የሚለው ምንድን ነው? ሀቭ ኤ ናይስ ድሪም።